የምንገነባው ስርዓት ስልጣን ላይ ያለን የምንዘርፍበት ስንወርድ የምንሸሽበት ሳይሆን አገልጋይነትን ለትውልድ የምናስተምርበት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ከሲቪክ ማህበራት አመራሮች ተወካዮች ጋር ባደረጉት ውይይት የሲቪክ ማህበራት ይህንን በመገንዘብ በከተማ ሳይወሰኑ በሁሉም የሀገሪቱ አካባቢዎች በመዘዋወር ለሰላም መስፈን ሚናቸውን እንዲወጡ ጥሪ አቅርበዋል። የኢዜአን ዘገባ እንደሚከተለው እናቀርባለን። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ብዙም ሳይቆዩ አሳሪ ነው ሲባል የሚተቸውን የሲቪክ ማህበራትና የበጎ አድራጎት ህግ እንዲሻሻል ማድረጋቸው በበጎ ጎኑ ይነሳል። ነገር ግን አዋጁ እስከታችኛው የመንግስት መዋቅር አውርዶ ስራ ላይ በመዋረገድ አሁንም ክፍተቶች እንዳሉ ጠቅላይ ሚኒስትሩ ከተለያዩ የሲቪክ ማህበራት ጋር ባደረጉት በውይይት ወቅት ተነስተዋል። የህገ በላይነትን በማስከበር ረገድ መንግስት በተደጋጋሚ የሚያሳየው ሆደ ሰፊነት ትግስት ገደብ ሊኖረው እንደሚገባም በመጠቆም የሲቪክ ማህበራትና መንግስት የሰላምን ጉዳይ ለድርድር ሳይቀርቡ በቅንጅት መስራት እንዳለባቸው ነው ተሳታፊዎች ያነሱት። ውይይት እየተደረገበት ባለው የመንግስት የ10 አመት መሪ እቅድ ላይም በሚገባው ልክ እየተሳተፈ አለመሆኑንም በመድረኩ ተነስተዋል። ችግሮች ሲከሰቱ እነዚህን ነገሮች ማቆም ካልቻል የምንፈልገውን ብልጽግና የብልጽግና ጉዞ ለመጓዝ ለሚያስቸግር ነው። የፍትህ ጉዳዩም ደግሞ አንዱ ያሳስበኛል። በሀገራችን ላይ ሳየው የአካባቢያችን ሰላም የማስጠበቅ ጉዳይ የማንም አይደለም፣ አንድ ሀገር ነው ያለን፣ ሌላ ሀገር የለንም። እቺን ሀገር የመጠበቅ ጉዳይ ደግሞ እያንዳንዱ ዜጋ ኃላፊነትም ተጠያቂነትም ሊኖረው ይገባል ብዬ አስባለሁ። ጠቅላይ ሚኒስትሩ በመላሻቸው የጀመርነው ሪፎርም ተቋማት ሳይፈርሱ ባሉበት የመለወጥ ሂደት ነው በማለት በዚህ ሂደት ውስጥ አልፎ አልፎ ችግሮች ማጋጠማቸው የሚጠበቅ መሆኑን ጠቁመው በቀጣይ የተሻሻለና ሁሉንም ዜጎቿን በእኩል የምታቀፍ ሀገር እንገነባለንም ብለዋል። መንግስት ቀለል ብሎ በመቅረቡ አቅሙ የተዳከመ የሚመስላቸው አካላት እንዳሉም ጠቅላይ ሚኒስትሩ ገልጸው፣ ነገር ግን የምንገነባው ስርዓት ስልጣን ላይ ስንወጣ የምንዘርፍበት ስንወርድ የምንሸሽበት ሳይሆን አገልጋይነትን ለትውልድ የምናሸጋግርበት ነው ብለዋል። በመንግስቱ ጊዜም በኋላም በኢህአደግ ጊዜም ሀብታም ነው መንግስት፣ ጉልበታም ነው ነገር ደግሞ ሀብታም ነው። በዚህ ምክንያት ይፈራል። ማንም ሰው ቀርቦ እንዳሻው የሚያወያየው አይደለም። እና ትንሽ ይህ መንግስት ቀለል እናርገዋል። ዝም ብሎ ከሰው ጋር የሚሄድ የሚሰራ የሚያወራ እናርገዋል። አሁን ለምን አቀለላችሁ መንግስትነት አልገባችሁም ብሎ የሚያስብ ሰው አለ። መንግስቱ ስለቀለል አልተፈራ የሚል አለ። እኛ የምናስበው ግን ከአስር ዓመት በኋላ መንግስት ማለት አገልጋይ ነው የሚል ትውልድ እንዲፈጠር ነው። ስለማናቅ አይደለም ሸገር ፕሮጀክት ይሄን እንደ ፕሮጀክት ማናጀር የምንመራው። መንግስት ማለት ምንም አይደለም፣ ሊያገለግል ይወጣል፣ ከወደቀም ደግሞ እንደ ማንኛውም ሰው ወክ ያደርጋል። ሲወጣ የሚዘርፍ ሲወርድ ደግሞ የሚሸሽ መሆን የለበትም የሚለውን ብሎ እንዲያስብ ነው። በቅርቡ በኦሮሚያ ክልል ለመናገር በሚያሳፍር መልኩ በርካታ ዜጎቻችን ሞተዋል ያሉት ጠቅላይ ሚኒስትሩ መንግስት ይህንን ተከትሎ የፖሊስ አባላትን ጨምሮ በርካታ የመንግስት ኃላፊዎች ላይ እርምጃ መውሰዱን አብራርተዋል። በድርጊቱ ላይ የተሳተፉ በሺዎች የሚቆጠሩ ግለሰቦችም በቁጥጥር ስር ውለዋል ብለዋል። ትናንት የተጸየፍነውን በደል ዛሬ ላይ የምንደግመው ከሆነ ከግጭት አዙሪት ልንወጣ አንችልም ሲሉ ነው የተናገሩት። ለምሳሌ ኦሮሚያ ውስጥ 100 ምናምን ሰው ለመናገርም ለመስማትም ስለ ጉዳዩ ለማንሳትም በሚያሳፍር መንገድ ሞተዋል። ይህን ጉዳይ ደጋግሞ ማውራት ራሱ በጣም ይከብዳል። ግን እኛ ያሰርነው 9500 ሰው ነው። ከ9500 ሰው ውስጥ 1000 ገደማ ፖሊስ፣ የወረዳ አመራር፣ የዞን አመራር አባረናል ከስራ በክልል ደረጃ በ30 በከፍተኛ ደረጃም ሰሞኑን እንደሰማችሁት ውስጥ ሆነው እንደዚህ አይነት እኩይ ተግባር የሚመሩ ሰዎች የነሱን ኢንትረስት ብቻ የሚያረጋግጡ ሰዎችን አልማርንም። መጨከን በማንችላቸው ሰዎች ሁሉ ጨክነን እርምጃ እየወሰድን የቀረ ካለ ደግሞ መተጋገዝ ያስፈልጋል። ከዚህ ውጪ ሌላ መፍትሄ የለውም። ለምሳሌ የዛሬ 50 ዓመት 100 ዓመት ኢትዮጵያ የምንጨቃጨቀው በዚህ ጊዜ ሰው ሞቷል፣ በዚህ ጊዜ ይሄ ንጉሥ ሰው ገሏል፣ እንዲያርጓል አያልገደለም አይገሏል ነው ክርክሩ አይደለም። ለተሳሲውም ገሏል ብለን እናስብ። እኛ የጠላነው ሰውየውን አይደለም፣ ለምን ገደለ ነው። ማንም ይሁን ማን ለምን ገደለ ብሎ የሚጠላ ሰው ደግሞ አይገልም። ግጭቱን የብሔር መልክ እንዳለው አድርገው የሚያብራሩ አካላት እንዳሉም ጠቅላይ ሚኒስትሩ በመግለጽ በግጭቱ በርካታ ኦሮሞዎች መሞታቸውን በአስረጅነት አንስተዋል። ዋናው ነገር ግጭት ከተከሰተ መጀመሪያው የሚያጠቃው እኔን ነው የሚለውን መገንዘብ ያስፈልጋልም ብለዋል። ይሄ ግድያ ሄዳችሁም እንዳያችሁት የብሔር ግድያ አይደለም። አብዛኛው የሞተው የኦሮሞ ተወላጅ ነው። 2 እጥፍ 3 እጥፍ ታውቃላችሁ። ግን ዋናው ሜሴጅ መሆን ያለበት ኦሮሚያ ውስጥ ወይም ወላይታ ላይ ወይም ወልቂጤ ላይ የሆነ ችግር ሲፈጠር መጀመሪያ የሚያጠፋው እኔን ነው፣
ችግር እኛ አካባቢ መፈጠር የለበትም የሚል ህዝብ ያስፈልጋል። ኢትዮጵያ በጥቂቶች የምትወከል ሳይሆን የበርካታ ብሔር ብሔረሰቦች ሀገር መሆኗን በመግለጽ ከዚያ አንጻር ጥቂት ሰዎች ሲያጠፉ ማህበረሰብን ጠቅልሎ መውቀስ አይገባም ሲሉ ማብራርቷል። ኢትዮጵያ ማለት የትግሬ ያማራ የኦሮሞ ሀገር ማለት አይደለችም። በጣም ብዙ ህዝቦች ያሉባት ሀገር ናት። እንደኛ ሲሞቀን ይሞቃት እኛ ሲበርደን ይበርዳት እየመሰለን ትክክል አይደለም። ብዙ ህዝቦች አሉ ዋጋ የከፈሉ ድንበሯም የሚጠብቁ ህዝቦች። ይሄን ተሳቢ ያደረገ ሁሉም ኢትዮጵያዊ ይኩራ የሚል ነገር አስፈልጋኝ ነው። በአንድ ጽንፈኛ ኦሮሞ በሙሉ ይያሉ መፈረጅ፣ በአንድ ጽንፈኛ አማራ ይያሉ መፈረጅ አይጠቅመንም። ይሄ እንኳን በብሔር በቤተሰብም ጽንፈኛ ሞልቷል። ከልጆች መካከለም የሚያስቸግራል። በሱ ምክንያት ቤተሰብ አይወቀስም። የሲቪክ ማህበራት ይህንን በመገንዘብ በከተማዋ ሳይወሰኑ ሁሉንም የሀገሪቱ አካባቢዎች በመዘዋወር ለሰላም መስፈን ሚናቸው እንዲወጡ ጥሪ አቅርበዋል።